እንደምን አላችሁ? ለምለም ነኝ። በድጋሚ በሌላ አዲስ ስራ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንዴት አድርጌ የኪንዋን ሰላጣ በቤቴ ውስጥ እንደምሰራ ነው። እንግዲህ እንዴት አድርጌ እንደምሰራ አሳያችኋለሁ። ከኔ ጋር ቆዩ። ያው እንደምታዩት ለስራው የሚያስፈልጉኝን ነገሮች እዚህ ላይ ዘርዝሬ ያስቀምጫለሁ። እንግዲህ ሰላጣውን ለማዘጋጀት ኪንዋ መቀቀል ጀምራለሁ እና 2 ኩባያ ኪንዋ ነው የተጠቀምኩት። 2 ኩባያ ደግሞ በደንብ አድርጎ እንዲያበስልልን 4 ኩባያ ውሃ ያስፈልገናል። እንግዲህ አሁን 4 ኩባያ ውሃ ጨምሬያለሁ። በመቀጠል ኪንዋውን በደንብ አድርጎ ከለሩ ቆንጆ ሆኖ እንዲያምር ትንሽ እርድ ጨምራለሁ እና ትንሽ ጨው፣ በጣም ጥብቅብቅ እንዳይል ደግሞ ትንሽ ዘይት ጨምራለሁ። እሱን በደንብ አማስለን ለአንድ 15 ደቂቃ ከድነን እንጠብቀዋለን። እንግዲህ ያው ከ15 ደቂቃ በኋላ ይሄን ይመስላል። እንግዲህ አሁን ሰላጣ ለመስራት ስለምናዘጋጅ እንዲቀዘቅዝልን ጎድጓዳ ሳህን ውስጥ እንገለብጠውና ቀዝቀዝ እንዲል እንጠብቀዋለን። አሁን እንደምታዩት ቀዝቀዝ ብሏል። አሁን እዚህ ጋር ደግሞ የቆርቆሮ ሽምብራ አለ። 1 ካን የሚሆነውን እሱን እንጨምራለን። እዚህ ጋር ደግሞ ጥቁር ኦሊቭ አለ። እሱን መቆራረጥም ትችላላችሁ። እኔ ግን እንደዚህ ተለቅ ደስ ስለሚለኝ ነው እንደዛ ያደረኩት። ቲማቲሙን ቸሪ ቶማቶውን ለሁለት ሰንጠቅ እናደርገዋለን። ከዛ በመቀጠል ቀይ ሽንኩርት ጨምራለሁ። ያው እንደምታዩት ቀይ ሽንኩርት ብዙ አይደለም የተጠቀምኩት፣ በጣም ትንሽ ነው። ትንሿን ግማሿን የተጠቀምኩት። ዩዥዋሊ ይሄንን ሰላጣ ስሰራ የምጠቀመው ባሮ ነው፣ ግን ስላልነበረኝ ይሄንን አነስ ያለችውን የተጠቀምኩት። እናንተ ከፈለጋችሁ ባሮን መጠቀም ትችላላችሁ። ይሄንን ቃሪያውንም አነስ አድርጌ ከትፌ እጨምራለሁ። እንደዚህ አይነት ሰላጣ ብዙ ጊዜ ሳመር ላይ ቀዝቀዝ ብሎ ፍሪጅ ውስጥ አስቀምጠ ነው ስንመገበው በጣም ቀዝቀዝ ያደርገናል። ቆንጆ ነው ለሳመር እንደዚህ አይነት ሰላጣ ሰርተን ብንጠቀም። ከዛ በመቀጠል ኪካምበር ጨምራለሁ። እዚህ ጋር ደግሞ ፓርስሊ እና ደግሞ እዚህ ሀገር ሚንት ሊቭስ የሚባለው የናና ቅጠል አለ። እሱንም ከትፌ ጨምራለሁ። እዚህ ጋር ደግሞ ድሬሲንግ ለማዘጋጀት በነጭ ሽንኩርት ጨምራለሁ። ኦሊቭ ኦይል ኩባያ ውስጥ አድርጌያለሁ። አሁን ደግሞ በመቀጠል ነጭ ሽንኩርት፣ እሱን አብሬ እቀላቅላለሁ። ትንሽዬ ጨው ጨምራለሁ። ቁንደ በርበሬ አድርጌ በጣም በጠብጠዋለሁ። ከዚህ ጋር ደግሞ ጨምቄ ያዘጋጀሁት ሎሚና ላይም አለኝ። እሱን በደንብ ደባልቀውና ከትፌ ያዘጋጀሁት ሰላጣ ውስጥ አሁን ፈታ ቺዝ ጨምራለሁ። ጎት ቺዝን መጠቀም ትችላላችሁ።
መጨረሻ ላይ ያደረኩትኝ ውስጥ ብጥስጥስ እንዳይል ነው። እንዲህ ከላዩ ላይ ሲሆን ብዙ ፍርስርስ አይልም፣ ጥሩ ነው። ከሰላጣ ድሬሲንግ ያዘጋጀሁትን እጨምራለሁ። ከዛ ቀስ እያልኩኝ እንደዚህ አድርጌ ደባልቀዋለሁ። ከዛ እንደዚህ ከደባለኩት በኋላ ለትንሽ ጊዜ ለ30 ወይ ለ45 ደቂቃ ያህል ፍሪጅ ውስጥ ብናስቀምጠው ቀዝቀዝ ስለሚል ቆንጆ ነው የሚሆነው እና ስፔሻሊ የናና ቅጠሉ ሪፍሬሽ ነው የሚያደርገው። ሁላችሁ በጣም ቀላል የሆነና ጊዜ የማይፈጅ ማንም ሰው ሊሰራው የሚችለው ነው። ዘይቱን በጣም ነው የሚያምረው። በዚህ አጋጣሚ ቪዲዮውን ለመመልከት ያገዛችሁኝ ሁሉ ከልብ ያመሰግናለሁ። በሚቀጥለው ስራ እስከምንገናኝ ሰላም ቆዩ።